ስፖርታዊ መረጃዎችን ደግሞ ከግርማ ሞገስ እንከታተላለን። ግርማ መቀጠል ትችላለህ። አመሰግናለሁ አብታም። አብራችሁን ቆዩ ተመልካቾች። በኢትዮጵያ የክልል ቮሊቦል ክለቦች ሻምፒዮና ባንጃ ወረዳ ወደ 2017 የኢትዮጵያ ፕሪሚየር ሊግ ማደጉን አረጋገጠ። በሻምፒዮናው በምድብ 2 የተደለደለው ባንጃ ወረዳ በምድብ ጨዋታ አዲስ አበባ ውሃና ፍሳሽን ካሸነፈ በኋላ ወደ ግማሽ ፍጻሜ አልፎ ነበር። በግማሽ ፍጻሜው ትላንት ኢትዮጵያ ስፖርት አካዳሚን በማሸነፍ ለፍጻሜ ከመድረሱ በተጨማሪ ወደ 2017 የሜድሮክ ደርባ ሲሚንቶ ቮሊቦል ፕሪሚየር ሊግ መግባቱን አረጋግጧል። በሳምንቱ መጨረሻ የሚጠናቀቀውና የኢትዮጵያ ቮሊቦል ፌዴሬሽን ባዘጋጀው የክልል ክለቦች ሻምፒዮና በፍጻሜው ባንጃ ቮሊቦል ክለብ ከአምቦ ግሎባል ኮሌጅ ቮሊቦል ክለብ ጋር በዚህ ሰዓት እየተጫወቱ ይገኛሉ። ሁለቱም ወደ ፕሪሚየር ሊግ ማደጋቸውን ያረጋገጡ ሲሆን አሁን የዋንጫ ፍጻሜ ጨዋታቸውን በዚህ ሰዓት እያደረጉ ይገኛሉ። በኢትዮጵያ ሴቶች ፕሪሚየር ሊግ 17ኛ ሳምንት ዛሬ ረፋድ በተደረገ ጨዋታ ሀምበሪቾ ዱራሜ አዳማ ከተማን አሸነፈ። 2-1 በተጠናቀቀው ጨዋታ ለሀምበሪቾ ፋሲካ ውበትና አሰገደ ቸጎዬ ግቦቹን አስገኝተዋል። ለአዳማ ሳባ ኃይለ ሚካኤል ግቧን አስቆጥራለች። ሀምበሪቾ ነጥቡን 18 በማድረስ ወደ 9ኛ ደረጃ ከፍ ሲል አዳማ ከተማ በ16 ነጥብ 10ኛ ሆኗል። ትላንት በተደረጉ ጨዋታዎች ደግሞ ሐዋሳ ከተማ አርባ ምንጭን አሸንፎ ነጥቡን ከንግድ ባንክ አስተካክሏል። ከትላንት በፊት ንግድ ባንክ ነጥብ መጣሉን ተከትሎ ትላንት ሐዋሳ አርባ ምንጭን 2-0 አሸንፎ ነጥቡን 40 አድርሶ ከመሪው ኢትዮጵያ ንግድ ባንክ እኩል ደረጃ ላይ ተቀምጧል። እኩል ነጥብ ላይ ደርሷል። ሁለቱንም የሐዋሳ ግቦች ሙሼ ዳንኤል አስቆጥራ በአመቱ ያስቆጠረቻቸውን ግቦች 16 አድርሳለች። የከፍተኛ ግብ አግቢነቱንም ትመራለች። በሌሎች የትላንት ጨዋታዎች ኢትዮ ኤሌክትሪክ ከመቻል 1-1 ሲለያዩ፣ ቦሌ ክፍለ ከተማ ይርጋ ጨፌን 5-0 በሆነ ውጤት አሸንፏል። በጨዋታው ትዕግስት ወርቁ ለቦሌ ክፍለ ከተማ 4 ግቦችን አስቆጥራለች። ዛሬ 10 ሰዓት ላይ አዲስ አበባ ከተማ ከቅዱስ ጊዮርጊስ የ17ኛ ሳምንት የመዝጊያ መርሃ ግብር ጨዋታቸውን ያደርጋሉ። ሊጉን ኢትዮጵያ ንግድ ባንክና ሐዋሳ ከተማ በእኩል 40 ነጥብ በግብ ክፍያ ተበላልጠው አንደኛና ሁለተኛ ሆኖ ሲመሩ ኢትዮ ኤሌክትሪክ በ36 ነጥብ ሶስተኛ ደረጃ ላይ ይገኛል። በባህር ዳርና አካባቢዋ የአትሌቲክስ ማሰልጠኛ ማዕከል አሊያም የአትሌቲክስ ክለብ ባለመኖሩ ከፕሮጀክት ስልጠና በኋላ ራስን ማሻሻል ችግር እንደሆነባቸው የባህር ዳር ዩኒቨርሲቲ ስፖርት አካዳሚ አትሌቲክስ ፕሮጀክት አባላት ተናገሩ። የአማራ ክልል አትሌቲክስ ፌዴሬሽን በበኩሉ በአካባቢው የአትሌቲክስ ማዕከል ለማቋቋም እየሰራሁ ነው ብሏል። መልሰው ጥበቡ ተጨማሪ አለው። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ይህን የአትሌቲክስ ፕሮጀክት አቋቁሞ 3 አሰልጣኞችን ቀጥሮ ለፕሮጀክቱ አባላት የሚያስፈልገውን የላብ መተኪያና ትጥቆችን በማሟላት አትሌቶቹ ትልቅ ደረጃ እንዲደርሱ ሲሰራ ቆይቷል። የአትሌቲክስ ፕሮጀክቱ በበኩሉ ከተመሰረተ አንስቶ ለተለያዩ ክለቦች ተተኪዎችን በማፍራት ከተቋቋመበት ዓላማ አንጻር የሚጠበቅበትን ሲወጣ ቆይቷል። ይሁን እንጂ ባለፉት 3ና 4 ዓመታት ስፖርት አካዳሚው የአትሌቲክስ ፕሮጀክቱን በሚጠበቅበት ልክ ድጋፍና ክትትል እያደረገ አይገኝም። በተለይም አትሌቶቹ ከልምምድ በኋላ ምግብና የላብ መተኪያ ባለማግኘታቸው ይህን ለመተካት ሲሉ በተለያዩ ሙያዎች ተሰማርተው ይገኛሉ። በጣም የሚያሳዝን ከዚህ ጋር ትሬኒንግ ይሰጣቸዋል። ልጆቹ ትሬኒንግ ሰጠሃቸው፣ ከባድ ትሬኒንግ ነው። ልክ ከአንተ ለስራ ወጠ ስታቸው ሱቅ በደረቴ ሊስትሮ ሳይበሉ አስበው፣ ምንም ነገር ሳይበሉ ሱቅ በደረት ይዞ ይዞራሉ፣ ሊስትሮ ይሰራሉ። የፕሮጀክቱ አባላት ከዚህ ቀደም የሚደረግላቸው ድጋፍ አሁን ላይ መቋረጡን ተናግረዋል። ሌሎች ልጆችም ሲሰሩ የነበሩት ክለብ ላይ የሄዱት አሁን በደንብ እገዛ ምናምን ነበረ፣ ትጥቅ ምናምንም በገንዘብ ምናምንም ደግሞ የሆነ ጊዜም ደሞዝ ተጀምሮም እዚህ ምግብ እየበላን ትሬኒንግ ጨርሰን ሰርቪስም ነበረ። ግን ከሆነ ጊዜ ጀምሮ 2012 ላይ ምናምን መሰለኝ ከዛ ጊዜ ጀምሮ ሁሉ ነገር ተቋርጧል። አሰልጣኞች በበኩላቸው ስራውን እንዳይተውት የሚያደርጋቸው ከፕሮጀክቱ ተስፋ ያላቸው ተተኪዎች በየጊዜው መገኘት መቻላቸው ነው። ራይል ተስፋ ሜቢ አይታችኋት ከሆነ መቻል ከዚህ ፕሮጀክት ነው የመጣች። የመጀመሪያ ሳሰለጥናት ነበር የመጀመሪያ ገና እንደመጣች እውነቱ ነው ነገር ከዚህ ሩጣ ሄደች 12 ሰከንድ ከምናምን ነው ከዛም 12 ሰከንድ ከምናምን ነው። ያን ያክል ለውጥ አይደለም ለውጡ ከዚህ ጋር መጣችሁ። ከዛ በኋላ በቃ እየሮጠችው ነው። አዎ አሁን ቤስት አንደኛ ነው በኢትዮጵያ። ግን እሷን መብለጥ የምችል እሷን የምትተካ ልጅ አለች። አሁን እዚህ ጋር የላክናቸው እነ ሰላም አሁን ማዕከል ላይ አሁን በማዕከል አንደኛ የሚወጡት ከዚህ ወጡ ናቸው። የፕሮጀክቱ አባላት እንደሚሉት ባህር ዳር ከተማ ላይ ክለብ ወይም ማዕከል ቢከፈት ውጤታማነቱ ከፍ ያለ ነው። ክለብ ወይም ማዕከል ተመስርቶልን ሳንበታተን እዚሁ ብንሰራ በጣም ደስ ይለናል። ማለት ምንተዋወቅም ጭምር ነን፣ አንድ ላይ ተባብረን ምንሰራለን። ኮቾችም ደግሞ የምናውቃቸው ስለሆኑ የፈለግነውንም ለመጠየቅም
በቃ ቻንስ ይኖረናል። በርካታ ችግሮች ያሉበት ይህ የአትሌቲክስ ፕሮጀክት አትሌቶቹ እድሜያቸው እየጨመረና ወደ ማዕከል ወይም ወደ ክለብ መግባት ስላለባቸው ባክነው ከሚቀሩ አሰልጣኞቹ የራሳቸውን ዘዴ ተጠቅመው እያሰሯቸው እንደሆነ የፕሮጀክቱ አሰልጣኝ ደስ ያታላይ ተናግሯል። አሪፍ አቋም ስላላቸው ወደ ክለብ እንዲገቡ ነው። እሱን ክለብ ደግሞ ለማስገባት በፊት ላይ ሰላም እያለ ውድድር ላይ ትመረጥና ትልካቸው ነበረ። አሁን እሱ ውድድር የለም። ሰዓታቸውን ቴስት እያደረግን የላካች ነው አሉ፣ ክለብ የገቡ አሉ። አሁን ደብረ ብርሃንም ተንታም አዲስ አበባም የላክናቸው ልጆች አሉ። ልክ እንደዛ አሁን ቀጣይ ላይ ግን የልጆቹ አቋም በጣም አሪፍ ስለሆነ በእርግጠኝነት በቃ እጃቸውን ስሙ የሚወስዳቸው ልጆች አሉ። የአማራ ክልል አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ዶክተር ዘላለም መልካሙ በበኩላቸው ባህር ዳር ከተማ ላይ ክለብ ወይም ማዕከል ቢቋቋም በሚል የፕሮጀክቱ አባላት ላነሱት ሀሳብ ምላሻቸውን ሰጥተዋል። ይህ ፕሮጀክት ከፍ ብሎ የስልጠና ማዕከል ቢሆን በጣም ተተኪ አትሌቶችን ማፍራት ይቻላል። አካዳሚ ቢሆንልን የሚል ሀሳብ ነው። እንደ ክልል አትሌቲክስ ፌዴሬሽን አካዳሚ እንዲሆን ነው የምንፈልገው። አንድ አካዳሚ ቢኖር የተለያዩ የስፖርት አይነቶችን ይዞ እኛ ደግሞ እንደ ፌዴሬሽን ድጋፍና ክትትል እያደረግን ተተኪ አትሌቶችን ማፍራት ይቻላል የሚል እምነት አለን። ከዚህ አንጻር እየሰራን ያለ ነው። የአትሌቲክስ ፕሮጀክቱን በባለቤትነት የሚያስተዳድረው የባህር ዳር ዩኒቨርሲቲ ስፖርት አካዳሚ በጉዳዩ ላይ ምላሽና አስተያየት እንዲሰጥበት የአካዳሚውን ዲን አቶ ሲሳይ አዱኛን አግኝተን ለማካተት ያደረግነው ጥረት አልተሳካም። ዲኑ አቶ ሲሳይ አዱኛ በእጅ ስልካቸው በላኩት አጭር የጽሁፍ መልእክት ሙያችሁ የሚጠይቀውን ነገር ሁሉ ማለት ትችላላችሁ ብለዋል።